በዚያም ቀን ይህ ቅኔ በይሁዳ ምድር ይዘመራል። የጸናች ከተማ አለችን፣ ለቅጥርና ለምሽግ መድኃኒትን ያኖርባታል። እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነው። ለዘላለም በእግዚአብሔር ታመኑ። በከፍታ የሚኖሩትን ሰዎች ዝቅ ያደርጋል። ከፍ ያለችውን ከተማ ያዋርዳል፣ እስከ መሬትም ድረስ ያወርዳታል፣ እስከ አፈርም ድረስ ይጥላታል። እግር የድሃ እግርም የችግረኛም አረጋገጥ ትረገጣለች። የጻድቃን መንገድ ቅን ናት። አንተ ቅን የሆንህ የጻድቃንን መንገድ ታቀናለህ። አቤቱ በፍርድህ መንገድ ተስፋ አድርገንሃል፣ ስምህም መታሰቢያህም የነፍሳችን ምኞት ነው። ፍርድህን በምድር ባደረግህ ጊዜ በዓለም የሚኖሩ ጽድቅን ይማራሉና። ነፍሴ በሌሊት ትናፍቅሃለች፣ መንፈሴም በውስጤ ወደ አንተ ትገሰግሳለች። ለኀጢአተኛ ሞገስ ቢደረግለት ጽድቅን አይማርም። በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም። አቤቱ እጅህ ከፍ ከፍ አለች አላዩምም፣ ነገር ግን በአሕዛብ ላይ ያለህን ቅናት አይተው ያፍራሉ። እሳትም ጠላቶችህን ትበላለች። አቤቱ ሥራችንን ሁሉ ሠርተህልናልና ሰላምን ትሰጠናለህ። አቤቱ አምላካችን ሆይ ከአንተ በቀር ሌሎች ጌቶች ገዝተውናል፣ ነገር ግን በአንተ ብቻ ስምህን እናስባለን። እነርሱ ሞተዋል፣ በሕይወት አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጐብኝተሃቸዋል፣ አጥፍተሃቸውማል፣ መታሰቢያቸውንም ሁሉ ምንምን አድርገሃል። ሕዝብህን አበዛህ፣ አቤቱ ሕዝብን አበዛህ፣ አንተም ተከበርህ፣ የአገሪቱንም ዳርቻ ሁሉ አሰፋህ። አቤቱ በመከራ ጊዜ ፈለጉህ፣ በገሠጽሃቸውም ጊዜ ልመናቸውን ወደ አንተ አፈሰሱ። የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅና በምጥ እንደምትጮኽ አቤቱ እንዲሁ በፊትህ ሆነናል። እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ሆነናል። በምድርም ደኅንነት አላደረግንም፣ በዓለምም የሚኖሩ ይወድቃሉ። ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሣሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ፣ ዘምሩም። ሕዝቤ ሆይ ና፣ ወደ ቤትህም ግባ፣ ደጅህን በኋላህ ዝጋ፣ ቍጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩት ላይ በበደላቸው ምክንያት ቍጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም።